ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰንብታችኋል ይህ ከዋልታ ቴሌቪዥን የሚተላለፍላችሁ ሳምንታዊው የጤና ነገር ዝግጅታችን ነው አብራችሁ እንድትቆዩ በአክብሮት እንጋብዛለን በዛሬው የጤና ነገር ዝግጅታችን እንግዲህ ትኩረቱን ያደረገው የመወለጃ ቀናቸው ሳይደርስ የሚወለዱ ጨቅላ ህጻናትን በተመለከተና ተያያዥ ጉዳዮችን ነው የሚሆነው እዚህ ስቱዲዮ ደግሞ እንግዳ ጋብዘናል እንግዳችን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በረዳት ፕሮፌሰር ማዕረግ የህጻናት ስፔሻሊስት ዶክተር ብሌን ተሾመ ነች በጣም አመሰግናለሁ ስቱዲዮ መጥተሽ እንግዳችን ስለሆንሽ ወደ መጀመሪያ ጥያቄያችን እንግዲህ ስናልፍ የመወለጃ ቀናቸው ሳይደርስ የሚወለዱ ጨቅላ ህጻናቶች እያለን እናነሳለን እናወራለንና ምን ማለታችን ነው የሚለውን ነው እናነሳው ምናልባት በሳምንት ተከፋፍሎ የሚታይ ከሆነ የጤናማ የሚባሉ የርግዝና ጊዜ እንዲሁም ደግሞ ትክክለኛ የመወለጃ ቀን ከሚለው ጋራ አያይዘን ለማብራራት ብንሞክር እሺ አመሰግናለሁ ማንኛውም እርግዝና የሚቆየው ቢያንስ 37 ሳምንት መጨረስ አለበት ይሄ ደግሞ ጤናማ ወይ ደግሞ ይጨረሰ ልንን እንችላለን ከ37 እስከ 41 ሳምንት ከ6 ቀን ከሆነ ይሄ ኖርማል ወይ ደግሞ በጊዜው የተወለደ ልጅ ስንል ከ37 ሳምንት በታች የተወለደ ልጅ ግን ካለ ጊዜ የተወለደ እንላቸዋለን እነዚህም ራሱ የራሱ ክፍልፋይ ኖሮት አብዛኛው ጊዜ ከ28 በታች ከተወለዱ እጅግ ካለ ጊዜያቸው የተወለዱ ብለን ልንከፍላቸው እንችላለን መልካም የመውለጃ ቀን ሳይደርስ የሚወለዱ ጨቅላ ህጻናቶች አሉ ይላል ነውና ምክንያቱ ይታወቃል ከታወቀስ ደግሞ እነዛ ምክንያቶች ምን ምንድን ሊሆኑ ይችላሉ ብለን መጥቀስ እንችላለን ለምን ምክንያቶቹን ማወቅ ከቻልን መንስኤዎቹ ከታወቁ ለመፍትሄው ቅርብ ስለሚሆን ማለት ነውና ምን ሊሆን ይችላል ምክንያቶቹ ተለይተዋል ወይ አው በመጀመሪያ በአለም ላይ ቢያንስ 15 ሚሊዮን ህጻናት ካለ ቀናቸው ይወለዳሉ እነዚህ ደግሞ ቢያንስ 1 ሚሊዮኑ በአመት ይሞታል ስለዚህ ይሄ በጣም አሳሳቢ ለማህበረሰቡ ማወቅ ያለበት ነገር ነው እነዚህ ደግሞ ይሄንን ሊያስከስቱ የሚችሉ ነገሮች አብዛኛው ጊዜ አይታወቅም ምን እንደሚያስከስተው ስፖንቴኒየስ ምንለው ወይ ደግሞ ምክንያቱ የማይታወቅ ይሆናል ግን አጋላጭ የምንላቸው አንደኛው ማጨስ አልኮል እንደገና ደግሞ መንታ እርግዝና ካለ የማህፀን ላይ ችግር ካለ ማህፀን በተፈጥሮ እናቶች ማህፀናቸው ላይ ችግር ያለባቸው ሊኖር ይችላል ወይ የማህፀን በር መላላት ወይ ማጠር ካለ ካለድም ጊዜው እንዲወለድ ሊያደርግ ይችላል ከዛው ጫ አንድ መዳኒቶችም ለዚህ ሊያስከስት ይችላል ከባድ ስትረስ እናትየዋ በተለይ ከባድ ስትረስ ካለባት ለዚህ ካለ ጊዜው ለመወለድ ሊያጋለጥ ይችላል የሆርሞን መዛባትም አንድ ጊዜ እንደዚህ ሊያስከስት ይችላል ብለን እናስባለን ግን በአብዛኛው መንስኤው ላይ ታወቅ ይችላል ምናልባት ግን እንደው የሚስተካከሉና የማይስተካከሉ ብለን መክፈል እንችል ይሆን አው መንስኤው ከታወቀ አትሊስት የተወሰነ ነገር ማስተካከል የሚቻልበት ጊዜ አለ አሁን የሆርሞን ችግር ከሆነ ሆርሞኑን ማስተካከል እንደገና ደግሞ ይሄ የሚያጨሱ የሚጠጡ ከሆነ እሱን በርግዝና ወቅት ቢያንስ ማቆም እኛ ሀገር ደግሞ ጭስ ማለት ሲጋራ ማጨስ ብቻ ሳይሆን ጭስ ከሰል በዛ የሚሰሩ እናቶች በርግዝና ወቅት ባይሰሩ ይመከራል ጫና የሚያመጣ ነገር የቤተሰብ ሀዘን ሊሆን ይችላል በሰውነቷ ላይ ከባድ ስራ ሊሆን ይችላል እነዚህ ማስወገድ እንችላለን ካለድሜ ማርገዝ በተለይ ደግሞ በአፍላ እድሜ ማርገዝ ለዚህ ሊያጋልጥ ስለሚችል ቢያንስ አንድ ሰው ከ18 አመት በላይ ቢሆን ይመከራል ከ35 አመትም በኋላ እድሜ ገፍቶም የመጣ እርግዝና እንዲህ ሊያስከስትም ይችላል እነዚህ ማስወገድ እንችላለን መልካም ምናልባት ከዚህ በፊት ያለ ቀናቸው የወለዱ እናቶችስ ለእንደዚህ አይነት ጉዳይ ሊጋለጡ ይችላሉ ያለ እድሜያቸው የተወለዱ ከዚህ በፊት ያለ እድሜያቸው የተወለዱ ህጻናቶች የገጠማቸው እናቶች ይኖራሉና ለሁለተኛ ጊዜ ሊገጥማቸው ይችላል ወይ ይሄ በጣም ትክክል ከዚህ በፊት እንደዚህ አጋጥሟት የምታቀናት የሚቀጥለውን ቢያንስ በእጥፍ ከሌላው ከማህበረሰቡ በተለየ በእጥፍ ሊያጋጥማት ይችላል ይሄ በርግጥ ነው አሁን አንዳንዴ የተለያዩ መጽሐፎችንም ስናያቸው ሪፈር ሲደረጉ የእንሽርት ውሃ መብዛት ወይም ደግሞ ያለ ጊዜው መፍሰስስ ምናልባት ብዙዎቻችን ጋር የእንሽርት ውሃ ሲፈስ እንደ ቀልድ ይታያል ሕክምና ቦታ ላይ ኬድ ይችላልና ለዚህ ችግር ያጋልጣል ወይ ምናልባት ተመልካቾቻችንም አድማጮቻችንም ለዚህ ጉዳይ ላይ ግንዛቤ ሲኖራቸው መጠንቀቅ ስለሚችሉ ማለት ነውና የእንሽርት ውሃ መብዛትስ ለችግሩ የሚፈጥረው ተጽዕኖ አዎ የእንሽርት ውሃ መብዛት ልክ እንደ መንታ እርግዝና በማህፀን ላይ የሚያመጣው ጫና አለ ስለዚህ ያኔ ያ የእንሽርት ውሃን የሚሸፍነው ሜምብሬን ተቀዶ ሊክ ማድረግ ወይ ደግሞ መፍሰስ ይጀምራል እንደዚህ ያለ ጊዜያቸው የሚፈስ ከሆነ ወዲያው ወደ ሆስፒታል ሄዶ ቢቻል ቶሎ ሕክምና ቢያደርጉ ከመጣ ደግሞ ለልጁ የሚጠቅም ነገር የሚሰጥ ነገር ስላለ እሱ እንዲሰጣቸው ማድረግ አለባቸው ብለን እንመክራለን መልካም ስቱዲዮ ከመጓታችን በፊት ማስታወቂያው ተለቅቆ ስለነበረ የተለያየ ጥያቄዎች ሲመጡ ነበርና የስኳር ህመም የደም ግፊት ህመም የተለያየ ነገሮች ይኖራሉ እንዲሁም በህክምና ድጋፍም ተደርጎ ያለቀናቸው የሚወለዱ ልጆች ይኖራሉ ጨቅላ ህጻናቶችና እስቲ ይሄንንስ በተመለከተ ስኳር ደም ግፊት እንደገና በርግዝና ጊዜ ራሱ የሚከሰት ደም ግፊት በርግዝና ጊዜ የሚከሰት ስኳር ቀድሞም ከነበረ ከዚህ በፊት እነዚህን ካለ ጊዜው ለመወለድ ምክንያት ይሆናል እሱ ብቻ ሳይሆን ስኳር መኖሩ ብቻ ሳይሆን ወይ ደግሞ ደም ግፊት ክብደትም ከፍተኛ ክብደት ያላቸው እናቶች ካለ ጊዜያቸው እርግዝናው እንዲቋረጥ ሊያደርግባቸው ይችላል በጣም መክሳትም እሱም ደግሞ ለምባል ለልጁ የሚበቃውን ኒውትሪሽን ማገኝ ከሆነ ልጁም እንትን ጽንሱም ወደ ስትረሱ ስለሚገባ ልጁ ካለ ጊዜው ሊወለድ ይችላል እሺ መልካም በለጋ እድሜያቸው ወደ እርግዝና የሚገቡ ታዳጊዎች ወጣቶች አሉና የሞለጃ ቀን ወይም ጊዜያቸው ሳይደርስ እንዲወለድ ያደርጋቸዋል ወይ ቀድም ምክንያቶቹ ላይ ስናነሳ ነበርና በአብዛኛው ደግሞ በገጠሪቱ ያሉት የብረተሰብ ክፍሎች በልጅነታቸው ነው የሚዳሩት ስለዚህ ያለቀናቸው ጨቅላ ህጻናቶች እንዲወለዱ ያደርጋልና እዚህ ላይስ አንደኛ ያለ እድሜ ጋብቻ አይደለም በሰውነቷ ባልዳበረው አካሏ ላይ ብቻ ሳይሆን ሳይኮሎጂካሊም የራሱ ስትረስ አለው ስለዚህ ይሄ ያልዳበረው ሰውነታቸው እና በተለይ ደግሞ ማህፀን ክፍል ምንም እንኳን ያዋቂ ያል ቢሆንም ያ መሸከም አቅም እና እንደገና ሳይኮሎጂካል ስትሬሱም ራሱ ካለ እድሜው ካለ ጊዜው ጽንሱ እንዲቋረጥ ሊያደርግ ይችላል ስለዚህ መቼም ቢሆን እንደ ህክምናም እንደ ሀገርም ካለ እድሜያቸው ባይጋቡ ከዛም ደግሞ እርግዝና ከተከሰተ ግን ለዚህ እንደሚያጋለጥ ማህበረሰቡ ማወቅ አለበት መልካም እንግዲህ ተመልካቾቻችን በስቱዲዮ ስልክ መስመራችን ላይ በመደወል የሚኖራችሁን ጥያቄዎች አስተያየቶች ልትነግሩን ትችላላችሁ እዚህ እንግዲህ እንግዳ ጋብዘናል ምላሽ የሚሰጡ ነው የሚሆኑት ማለት ነው ሄሎ ሄሎ ጤና ይስጥልን እንደምን ዋሉ ጤና ይስጥልኝ ማንን በልከይት ነው የሚደውሉልን አቶ ደጀኔ ካሰላ በጣም እናመሰግናለን ስለደወሉልን ጥያቄዎትን ይንገሩን ጥያቄ እኔ ብዙ ጊዜ ሰሳማ አለቀን የሚወለድ ህፃን እና በ7 ወር የተወለደ ያድጋል በ8 ወር የተወለደ አድግም ይሉናል ስለዚህ ለ9 ወር የቀረበው የ8 ወር ልጅ ነው እንደው ህጋዊ የሚሆነው ወይስ የ7 ወር ነውና እዚህ አካባቢ በ8 ወር ከተወለደ አድግም የ7 ወር ግን ያድጋል ይላሉ እንደሄንን ነገር ለማወቅ ፈልጌ ነው መልካም እሺ በጣም እናመሰግናለን ብላሽ ይሰጥበታል ይከታተሉን እንግዲህ አድማጮቻችን ተመልካቾቻችን እየደወሉ ነው ጥያቄያቸውን ጠቅለል አድርገን የምንመልስ ነው የሚሆነው በአፍሪካ እንዲሁም ደግሞ በሀገራችን የሚገኙ ያለ ጊዜያቸው የሚወለዱ ህፃናቶችን እስቲ እንመልከት ምን ይመስላል በአፍሪካ ያለው ብሎም በሀገራችን በአፍሪካ አብዛኛው እንዳልኩት ከ15 ሚሊዮን ጨቅላ ህፃናት በአለም ሲወለድ ይሄ ደግሞ 60% በአፍሪካና በሳውዝ ኤዥያ በደቡብ ኤዥያ ላይ ከሰታልና ከአፍሪካም ደግሞ ሰብሳሃራን የምንለው ወይ ደግሞ ከሳሃራ በታች ያሉ ሀገሮች ላይ በአብዛኛው ይከሰታል ሀገራችንን ባወጣው ዳታ ቢያንስ በአመት ከ10 ልጅ አንዱ ካለቀኑ የሚወለድ እንደሆነ ጥናቶች አሳይተውናል እስከ 300,000 ድረስ እና እስከ 350,000 ድረስ ካለቀኑ የሚወለድ ህፃን አለ መልካም የተመልካቾቻችንን ጥያቄን መልስ ያተወደጃኔልና ምላሽ ምንድነው የሚሆነው አቶ ደጀኔ ጠየቁት ጥያቄ በጣም አብዛኛውን ጊዜ የሚጠየቅ ሁሌም ብዙን ጊዜም በክምናው እንዲህ አይነት ሚቶች ወይ ደግሞ እንዲህ አይነት አስተሳሰቦች አሉ አሁን ባደጉትም ሀገሮች እንደውም ከባድ እንክብካቤ የሚያስፈልጋቸው ቀድሞ እንደሚባለው ቀድሞ ከቀረበ ኒር ተርም እንለው ነበር ወይ ደግሞ ወደ ቀኑ የቀረበ ልጅ ነበር 8 ወር እንለው ያ ማለት ቢያንስ ወደ 35 ወይስ ከ36 ሳምንት የደረሰ ልጅ ማለት ነው አሁን ግን እኩል አንጻራዊ ጉዳትና እኩል አንጻራዊ ያለ ጊዜው የመወለድ ችግሮች ይከሰተባቸዋል ስለዚህ በ8 ወር የሚወለድ ልጅ እኩል ጉዳት ሊደርስበት ስለሚችል እኩል እንከብካቤ ከ7 ወር ከተወለደው ልጅ ጋር መንከባከብ አለብን እኛ ግን እንደ ህክምና በ8 ወር የተወለደ ልጅ የሳምባውም ውስጥ ያለ ነገር እንደገና የሰውነት አካሉም የመጥባት አቅሙም የበለጠ ተሻለ ነው ከ7 ወር ብለን ነው የምንጠብቀው 7 ወርን እንኳን ወደ 28 ሳምንት ባስጠጋው የ28 ልጅ ኢቭን በሆድ ውስጥ ያለ ጽንሱ የመጥባትን ሪፍሌክስ አዳብሩ ግን ወደ 36 ሳምንት እየተጠጋ ሲመጣ ግን መጥባትን ከመዋጥ ጋር አስተካክሎ ሊያደርግ ስለሚችል የ8 ወሩ የመኖር እድሉ ሰፊ ይሆናል ማለት ነው መልካም የእርግዝና እድሜ 37 ሳምንት ነው እና ሲወለዱ ምናልባት በህይወት ሊኖሩ ይችላሉ ያለ ህይወትም ሊወለዱ ይችላሉ ምናልባት ከ28 አመት በታች ከ28 ሳምንት እስከ 35 ከ34 ሳምንት እስከ 37 ሳምንት ብለን መክፈል እንችላለን ግን ወደ ሀገራችን ስንመጣ ወደ የትኛው የተጠጉ ልጆች ናቸው በብዛት የሚወለዱት ምክንያቱም ለህክምና ባለሙያዎች ጥያቄ ውስጥ የሚከት ብዙ ስራ እንደሚጠብቅ የሚጠቁም ነውና የትኛው ነው ከ28 ሳምንት በታች ያሉት ነው ከ28 እስከ 30 ሳምንት ያሉት ናቸው ወይስ ከ34 እስከ 37 የሚጠጉት በየትኛው ጊዜ የሚወለዱት ናቸው በብዛት አው እንዳልሽው መጀመሪያ ከ28 እስከ 32 ያሉትን early preterm or very early preterm ልንላቸው ምንችል በጣም ካለቀናቸው የተወለዱ ምንላቸው መካከለኛ ደግሞ ከ32 እስከ 34 ያሉትን በመካከለኛ ብለን ከዛ በኋላ ያሉት ደግሞ ይዘገየ ግን ካለቀኑ የተወለደ ብለን ልንከፍል እንችላለን እነዚህ ካለቀናቸው የሚወለዱ እኛ ሀገር ላይና በተለይ በአፍሪካ ሀገር ላይ የዓለም የጤና ድርጅት ባወጣው ዳታ ብዙ ጊዜ ከ32 ዊክ በታች የመወለድ እድሉ ሰፊ ነው አጥናት የሚያሳየው የሚበዛው ከ32 ሳምንት በታች የሚወለዱ ናቸው መልካም አድማጫለን ሄሎ መጠየቁ ነው ሄሎ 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 ጤና ይስጥልን ማን እንበል አብሮ ይስጥልን ካጣየ ነው ሀሊማ አባላለሁ እሺ ስለደወሉልን በጣም እናመሰግናለን ጥያቄዎትን ይቀጥሉ አዎ ጥያቄዎት ማለትም እርጉዝ ነበርኩ ማለት ነው እሺ እና ሁሉ ጊዜ በሁለት ወርም በሶስት ወርም ይፈሰኛል ዝም ብሎ በአምስት ወር ዝም ብሎ ይፈሰኛል ደም ማለት ነው ስለዚህ አሁን ልጁም ይላወሳል ውስጤ ሲሄድም ልጁ ደህና ነው ይላሉ እና እንዴት ነው መፍትሄው ምንድነው ወደ ህክምና ሄደው ነበር አዎ ሄጄ ነበርና ያው እንትነው ይላሉ ደህና ነው ልጁ ምንም አልሆነ ይላሉ እንደም ምናልባት ለዚህ ለሚፈሰው ደምስ መፍትሄ ወይ መድኃኒት የሰጠውት ነገር አለ ማቆሚያ ብለው ሰጥተው ነበር አያቆ ሶስት ያቆማል ትንሽ ሁለት ሶስት ወር ቆይቶ ደሞ ይፈሳል ልጁ ዝም ብሎ ይላወሳል ደህና ነው ነው የሚሉት መልካም እሺ እናመሰግናለን ምላሹን ይከታተሉ ሄሎ ጤና ይስጥልን ሄሎ ጤና ይስጥልን ማን እንበል ቢኒያም ኮሊሶ እናት ሰላም ነው እሺ ደህና ነን እናመሰግናለን ጥያቄውት ምንድነው ይቀጥሉ ጥያቄ ማለት ባለቤቴ እርጉዝ ነበረች እሺ ከ42 ሳምንት ሄደ ስንት ሳምንት እስከ 42 ሳምንት ነው እስከ 40 ሳምንት ይወለዳል እየተባለ ነው እሺ እንዴት ነው ይሄ ነገር ቁጥሩ ለምን ተለያየ ነው አ ቁጥሩ ለምን ተለያየ ነው ጥያቄውት እስከ ሄሎ ይሰማናል ይቀጥሉ እስከ 42 ሳምንት ይወለዳል እየተባለ ነው እንዴት ነው እሺ እናመሰግናለን ሄሎ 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 አቤት ጤና ይስጥልን ማን እንበል ጤና ይስጥልን ተሰጥቷ ከ40 ምንጭ ጫና ነው ምለ መልካም እናመሰግናለን ስለደወሉልን እስቲ ጥያቄዎትን ይቀጥሉ አንዳንድ ጊዜ በሰባት ወርና ስምንት ወር መወለድ ህፃናት አለ ግን ሰባቱ ያድጋል ስምንቱ አያድግም የሚል አባባል አለ እሱ እንዴት ነው ደግሞ ስምንት ወር ከ20 ቀን መወለዳል ይሄ ሰዓት ድርሶ ነው ለማለት ፈልገን መልካም ዶክተር ጥያቄ አለሽ ምትጠይቂያቸው ለሃሊማ ጥያቄ አለ መልካም እሺ እናነሳለን በጣም እንደምሰግናለን ስለደወሉልን ጥያቄዎቻችንን እንመልስ አዎ እሺ አቶ ተስፋዬ ከአርባ ምንጭ መጨረሻው ጥያቄያችን ካቶ ደጀኔ ጋር ተመሳሳይ ስለሆነ ስለመለስ ነው ማለፍ ምንችል ይመስለኛል ምናልባት ግን ብናስተዋውሳቸው ዘግይተው ሊሆን ይችላል ጣቢያውን የከፈቱትና በደረሱበት ስለሆነ ብናስተዋውሳቸው መልካም ነው እሺ ያው ማንኛውም ልጅ እድገቱ በቂ ነው ምንለው ሳምንቱ በገፋ ቁጥር ነው ሳምንቱ በገፋ ቁጥር ደግሞ የ28 ሳምንት 7 ወር የሚሆን ልጅና የ36 ሳምንት ወይ 32 ሳምንት ልጅ ብናነጻጽራቸው በየሳምባ እድገት ብናይ የመጥባት አቅም ብናይ የመዋጥ አቅም ብናይ እያደገ በ28 ያለ ሳምንት የመጥማት እንኳን ችሎታው ዳብሮ አይመጣም የመዋጥም ችሎታው ዳብሮ አይመጣም የ32 እየገፋ እድሜው በቀጠለ ቁጥር ወደ 32 ሳምንት መጥባት ጽንስም ሆኖ እዛ ውስጥ መጥባት መቻል ምልክት ያሳያል እንደገና ደግሞ የተፈጥሮ ሪፍሌክስ ስለሆነ ይኖራል ከመዋጥ ጋር አብሮ ማስካየድ ላይ ይችላል ግን እድሜው በገፋ ቁጥር የሳምባውም ላይ ያለው በልብም ላይ ያለው በአንጀት ላይም ያለው እንደገና ደግሞ መጥባት መጫል መጥባት ብቻ ሳይሆን ከመዋጥ ጋር ኮኦርዲኔትድ የሆነ መሄድ የሚጀምረው እድሜው ሲጨምር ነው ሁለቱን ለማነጻጸር ብዙም ልዩነት ባይኖራቸው ግን ሳምንታቸው በገፋ ቁጥር የተሻለ የመኖርም እድል እየጨመረ ነው የሚመጣው በህክምናው እንደዚህ ነው ግን ያው በማህበረሰብ እንዲያለ ያው ከህክምናው ጋር ትንሽ ሊቀራን ይችላል መልካም ወይዘሮ ሀሊማም ጠይቀዋል ጥያቄ አዎ የወይዘሮ ሀሊማ ጥያቄ አንድም ማወቅም ፈልገው ስንት ወሩ የርግዝናቸው ወር ስንት ሳምንት ላይ እንደሆኑ በህክምና ወይ ባልትራሳውንድ የተነገራቸው ካለ እሱ አስፈልጋጊ ነው ለምባል ማንኛውም እርግዝና ከመጨረሻው እናትየው ፔሪድ ካየችበት ከመጀመሪያው ቀን እስከ አሁን ድረስ ያለው ቀን ተቆጥሮ ወይ ደግሞ አልትራሳውንድ በመጀመሪያው ወራት ውስጥ የተነሳ አልትራሳውንድ ካለ እና በሁለተኛው ትራይሚስተር ምንለው ወይ ደግሞ በሁለተኛው የተደገመ ካለ ያ ማለት በ3 ወር ነው እርግዝና ምንከፍለውና የመጀመሪያው ትራይሚስተር ሁለተኛው ትራይሚስተርና ሶስተኛ ብለን ከፍላለን ስለዚህ አንድ በመጀመሪያ አንድ ደግሞ ከ22 ሳምንት በፊት የተደገመ አልትራሳውንድ ካላቸው በሱ ጽንሱን እድሜው አሁን ምን ያህል ገፍቷል የሚለው ማወቅ እንችላለን ስለዚህ ለወይዘሮ ሀሊማኔ የጽንሱን እድሜ የሚያቆ ቢሆን ይጠቅመኛል እንደገና ደግሞ ደም ብዙ ነው የሚፈሳቸው ወይ ጥቂት ነው የሚፈሳቸው የሚለው ጥያቄ አስፈልጋጊ ነው የበለጠ ግን የጽንስና የማህፀን ሐኪሞች አይተውታል ወይ የሚለው አንደኛው ጥያቄ ነው ምናልባት እንግዲህ ድል ገጥሟቸው ሚደውሉልን ከሆነ እነዚህን ጥያቄዎች ምን እናነሳ ነው የሚሆነው እንግዲህ ተመልካቾቻችን በስቱዲዮ ስልክ መስመራችን ላይ በመደወል ሐሳባችሁን ጥያቄያችሁን መጠየቅ ትችላላችሁ ምላሽ የምታገኙ ነው የሚሆነው ተመልካቻለን ሄላው ጤና ይስጥልን ዋልታ ቲቪ ጤና ነገር ላይ ነበር ከአይቺን ነው ትክክል ነው እንደምን ዋሉ ማን እንበል ባዩሽ ባራለው ደውሎ ከቢከነው የጤና ድምፁ ትንሽ ይቆራረጣልና ጮክ ቢሉልን እሺ ማን አሉን ስሜ ባዩሽ ይባላል እሺ እምደውለው ከጅጅጋ ነው ሞያዬ ሚድዋይፈሪ ነውና ዶክተር ስትናገር አንድ ነገር አምልጦኝ ነበር እሱን ማወቅ ፈልጌ እሺ ይቀጥሉ ጥያቄ ምን ነበር ፕሮም አንድነት ሱትዋ ለመስክ የሚደርጋት ነገር ምንድነው ለጥቂት አምልጦኝ ነው ታይቀር ምንም ችግር የለም በደንብ አድምጣሻችኋል የሽርቱ ውሃ የሚፈሰው ለምንድነው ነው አው የሽርቱ ነው ይፈሳል የመበሳት ነገር ሲገጥመው ነው አለ ጊዜው አስቀድሞ የሚፈሰው ስትል የሰማዋት መሰለኝና ይቅርታ ጋራ መድገም ታሉት ባላ ካስከበር መልካም እናመሰግናለን ስለደወሉልን ሄሎ ጤና ይስጥልን ማን እንበል ቅድስት ተባለ Hello? Hello? Tenshi Korar Alana, we call you bet, but I think as I can subia warun. Dimson can she a bit chamber. Yes, she. And that's when I was happy, Miss Mathana. She Namsegan and Doctor Miss Mathal Channel, my dear. It's a man and I can give them a lesson. Mukrale. Hello? Hello? Then I still man in the bell. I've read the Kate Nomida will learn. Corrino. Namsegan Allen City Yakut Niagrabo. Yago, is the Devasatan. As she Yaraturum, but. Hello. Avit avit. Ashri kattelu. Subhama tayek farigena. Doctor tayek inushan. Sumay. Dami fasatwal aratwar. Aw aratwar. Wada hekemna hedan nebere balabetot? Aw hedan neber. Min neber yalwat? Baka meda yesatwasa min manasqam. Min medanit yetesatachaw. Kenin no. Aha. Ya ladamanes no ways من بلو. أها. إيشي إيشي. النام ساكن على الإنسلة ولولن. Hello. Hello. تنايست لين. ما بريست لين. ما ننبال كيس نومي دا ولولن. ساعة سيد بالالو كجيتي كانوا مداولو. إيشي يكتلو. ليجي يولد كوت بسبات ورينا برا. إيشي. لأن أهون عراتورنا أدميو نديتنا وماسبو مالك أدميو مساسبو وتعبتنا يتلا يتبصر في مولا ومجيب لما جمر مالك السننا من متنكت يعني بالنظرات عبرو متأيفة اللي فينا برا مالكم شيء نامسكن علن ملاشوني كتاتلو Hello. Hello, Avi. They raised Lynn, man in the bell, Kate Nomida Wululin. Can you think about Kate? Can you think? As she man in the beller's son. Can you feel it, Mabalad? As she, Nabisagan Island, Yakut Nicatelu. The Yaki, making a better man, that another fool, but another mother. Yes, a man, Nicatelu. نتوقع كملت على بلان كمان لما كنا بصورة ريبليك نجرب. دارينا أكثر من ما نسمع دارينا من هذا. أعتقد ما دخلنا. ما يكون من بلون الذي هنا لما تيجينا بس. سنت وراي هنا؟ أنا درسان مش. مش. نعم سجنا لينس لدا ولودن ملاش في نكتاتلو. አድማጮቻችን እንግዲህ ተመልካቾቻችን እየደወሉ ነው የሚገኙት ስለዚህ የነሱን ጥያቄ እንመልስና ደግሞ ወደ ሌሎች መረጃዎች የምናልፍ ነው የሚሆነው ከየቢኒያም ወሊሶ ቀኑ 42 ሳምንት ከደረሰ የሚስቴ እርግዝና አሁን ወደ 42 ሳምንት እየተጠጋ ነው የሚል ጥያቄ ይመስለኛል ከ42 ሳምንት በላይ ከሆነ ካለ ቀኑ የተወለደ ልጅ አሁን ምን እንለዋለን ግን ቀኑ ያለፈበት ነው ምን እንለው ይሄ ደግሞ የራሱ የሆነ ጉዳት በልጁ ላይ ሊያደርስ ስለሚችል ከ42 ሳምንት በኋላ ካለፈ ሁሌም እርግዝና ከ37 ሳምንት እና እስከ 41 ሳምንት ከ6 ቀን ነው ከዛ በላይ ሲሆን ጊዜው ያለፈበት እርግዝና ስለምንል ይሄንን ወደ ሐኪሞት ሄደው እርግዝናው ወይ ደግሞ ጽንሱ ከዚህ በኋላ ሆዱስ መቆየት ስለሌለበት ወደ የሚያስፈልገውን እርዳታ እንዲደረግሎት ቢጠይቁ መከራለሁ መልካም አቶ ተስፋዬ يتأيّكوتن ملسنال مثلاً يسابات الناس. يا أوكي مالوات يزعجوا يكفتوا مثلاً لنا ملكاتو تانشل بتوسنا ملك واسطة وسنا شو بنالس. إيشي هنن يدقم إنه حسابنا قن يبايوشن ي midwifery كجيجاي دولولن ساتشو يتأيّك ونتم أسفل لاجي تأيّك إني تأيّكوت هيدمو ينشرتها مفسس من يسكستال من دنو ينشرتها مفسس اللي عمد عم يشلو نجار عندنا راسو ينشرتها ممبرين بميبال نجار يتشفى نسلونه السو infected كهونه بدأم لما قدد قلال يهونه نو دجنا دمو من تا أرجزنا كله بقلالو جزيوتن نش بكجفا دزاو يمقددنا يمفسس نجار لينور يشلال كزاو تدمو هي ينشرتها مبزات يمن لونجر وي polyhydramnios إرسو يبتينا بالوميام سلونو السكالة قفيتو سلميج أمر لفس يشلال بلن نو يسردانو من الوقت ما هذا كفتن يونيتا سلمي ود أرب لن وسردات نشلال لن والتر دزام بالي شلال ملكم شو ولا يلو شتي يجي وتشنلف عند أدماج راتشنيت أيقط بالبيتي أراد وروانو برجزنا አሁንም ደም እየፈሰሳት ነው ብለዋል እርስዎ የጠየቁት ጥያቄ በጣም አሳሳቢ ነው በኪኒንም ወይ ደግሞ በሚሰጥ ነገርም የሚመለስም አይደለም ደም መድማት ምልክት ካለ ምናልባት የእንግዴ ልጁ ከማህፀን ግድግዳ ጋር የተጣበቀበት ቦታ ካል ብዙ ጊዜ በላይኛው ክፍል እንዲጣበቅ እንጠብቃለን ግን አንዳንድ ጊዜ ከሱ በታችኛው ክፍል ከተጣበቀ ደጋግሞ የደም ምልክት የማሳየት ነገር ሊኖር ስለሚችል ይሄንን ሐኪሞት ጋር ሄደው ቢጠይቁ እጅግ አስፈላጊ ነው ምናልባት የጤና ባለሙያ ይሄዱበት ጤና ጣቢያ ከሆነ ይሄ ነገር የሚደጋግም ከሆነ እናትም ላይ ደም ማነስ እንደገና ልጁም በቂ የደም መፍሰስ ከናት ወደ ጽንሱ ላይ ሄድ ስለሚችል ጉዳት ሊያስከትል ይችላል ግን እናትየው ሆድ ቁርጠት በተለይ ከፍተኛ ደረጃ ከደረሰ እንደ ምጥ መጀመር መምሰልና ቁርጠት ስሜት ስለሚኖር ቶሎ የህክምና እርዳታ ማግኔት ያስፈልጎታል ብዬ መክራለሁ እንክብሉ የደማነስ እንዳያመጣባቸው ምናልባት የደማነስ ኪኒን ተሰጥቷቸው ቢሆንም እናትየው ግን አልትራሳውንድ ተሰርቶ የእንግዴ ልጁ ከግርግዳው ጋር የተጣበቀበት ቦታ እንደገና ደግሞ ከጀርባው በትክክለኛው ቦታን ቢጣበቅ ከጀርባው የተጠራቀመ ወይ ደም ካለ እሱም አስከፊ ነገር ሊያደርስ ስለሚችል ከመሄዱት ወደ ጤና ጣቢያ ከሆነ ከጤና ጣቢያው ሪፈራል አግኝተው ወደ ሆስፒታል ሄደው አልትራሳውንድ ቢነሱ እመክራለሁ መልካም የቀጣይ የዛሃራ ከጅጅጋ የጠየቀችንም ጥያቄ በጣም ኢንተረስቲንግ እንደውም እነተም የሚያስጠይቅ ነገር ነው የጠየቁን ልጆት በተወለደ ጊዜ 7 ወሩ ነበረ አሁን ደግሞ አድጎ 4 ወር ደርሷል ነው ያሉት እኛ በህክምና ሁለት አይነት እድሜ እንቆጥራለን አንደኛ ክሮኖሎጂካል ኤጅ ስንለው ይሄ ክሮኖሎጂካል ኤጅ ማለት ከተወለደበት ቀን ጀምሮ ምንቆጥረው ስለዚህ እንደማንም ልጅ በቀኑ በተወለደ ጊዜ የምንቆጥረው ነገር ነው ማለት ነው እንደ በቀኑ እንደተወለደ ልጅ ዛሬ አንድ ወር ሞላ ነገ ሁለት ወር ሞላ ይያልን አራት ወር እርሶ እንዳሉን አራት ወር እንላለን ሌላ ደግሞ ኮሬክትድ ኤጅ የምንለው አለ ብዙ ጊዜ ይሄ ኮሬክትድ ኤጅ የቀረውን እድሜ ማለትም አሁን 7 ወር ከሆነ 9 ወር ከ15 ቀን ቢያንስ 40 ሳምንት እንዲሆን ስለምንጠብቅ የእርሶ ልጅ ምናልባት የተወለደው በ28 ሳምንት ቢሆን እስከ 40 ያለውን ሳንቆጥር ከ40 ሳምንት በኋላ ያለውን እንቆጥራለን ማለት ነው ይሄ ኮሬክትድ ኤጅ እንለዋለን ስለዚህ ለእርሶ ግን በተወለደበት እድሜ በ4 ወር 6 ወር ሲሞላው ጡት እስከ 6 ወር ጡት ብቻ ጠባሉ ከ6 ወር በኋላ ተጨማሪ ምግብ መጀመር ይችላሉ ብዬ እመክራለሁ መልካም እንግዲህ ዶክተር ብሌን በጣም ነው እናመሰግናለን ያድማጭ የተመልካቾቻችንን ጥያቄ የመለስን ስለሆነ ማለት ነው ያለቀን መውለድ ለሞት የመዳረጉ ጉዳይ ሰፊ ድል ያለው ግን በህይወት ያለ ጊዜያቸው ደግሞ የሚወለዱ ጨቅላ ህፃናቶች አሉ ሲወለዱ ግን የሚገጥማቸው የጤና ችግር ይኖራል ወይ እነዛ የጤና ችግሮችስ ምን ሊሆኑ ይችላሉ ማለት ያለ ጊዜያቸው የሚወለዱ ሁሉም ጨቅላ ህፃናቶች ይሞታሉ ማለት አይደለም የሚተርፉ አሉ በህይወት የሚወለዱ አሉና የሚገጥማቸው ችግር ግን ምንድነው በጤናቸው ላይ ማንኛውም ልጅ ካለቀኑ ከተወለደ ከመጀመሪያ ምጡ ከጀመረበት ሰዓት ጀምሮ እናትየው የምትወልደው ያለ ጊዜ ሆነ ልጅ ከሆነ ከማዋለጃ ክፍል ጀምሮ ዝግጅት ያስፈልገናል ያ ዝግጅት ደግሞ ማንም በቀኑ እንደተወለደ ልጅ ያለው ዝግጅት እንዳለ ሆኖ ግን ከቀኑ ያልተወለደ ልጅ ተጨማሪ ዝግጅት ያስፈልጋል ያ ማዋለጃ ክፍል ማዘጋጀት ያለበት ምንድነው አንደኛ ለልጁ መተንፈሻ አካል ችግር ሊያጋጥመው ስለሚችል የመተንፈሻ አካል ችግሩን ለመርዳት ወይ ደግሞ ሰፖርት ለማድረግ የሚያስፈልጉ ፖዚቲቭ ፕሬሸር የምንለው ኦክሲጅን መዘጋጀት አለበት ከዛ ውጪ ደግሞ ሙቀት መቀነስ ሊኖራቸው ስለሚችል እነዚህ ካለ ግዚያቸው ተወለዱ ልጆች የሰውነታቸው ሙቀት መጠበቅ አይችሉም የሰውነታቸውን ሙቀት መጨመር አይችሉም ስለዚህ ያንን ሙቀት ማስተካከል ይገባናል ይሄ ማዋለጃ ክፍል ውስጥ መደረግ ያለበት ነው ስለዚህ ወዲያው እንደተወለደ በጥሩ የማሞቂያ ክፍል ቴምፕሬቸር ውስጥ መቀመጥ አለበት የሚጠቀለልበት ጨርቅ ሙቅ መሆን አለበት እንደገና ከማሞቂያ በታች መቀመጥ አለበት ወዲያው ደግሞ የመተንፈስ ችግር ካጋጠመው በፖዚቲቭ ፕሬሸር ባለው ግፊት ባለው ኦክሲጅን መደገፍ አለበት ቀጥላልማስ ዶክተር እንቀጥላለን እዚህ ላይና የተመልካቾችንን ጥያቄን እንቀበል ሄሎ ሄሎ ተቋርጧል እንግዲህ መልሶ ከደወሉልን የሚያገኙን ነው የሚሆነው እሺ እና ሄድ ወደ አነሳነ ጉዳይ ከዛ ነው የሚጀምረው በጣም ጎልደን ወይ ደግሞ ወርቃማ ግዚያችንም እዛጋ ነው መጀመሪያ ያለው ስለዚህ ያንን ጊዜ ካስተካከለ ነው ይሄ ልጅ እንደ ክብደቱ አብዛኛው ጊዜ ከ1.5 በታች ከሆነና የመተንፈሻ ችግር ካለበት ሌላም የኢንፌክሽን ምልክት ካለበት ወደ ሆስፒታል የተወለደበት ሆስፒታል ማሞቂያ ክፍል ይገባል እና በዛን ጊዜ ትልቁ የሚያሳስበን ለኢንፌክሽን በጣም የተጋለጡ ናቸው እንባል ኢንፌክሽን ራሱ መንስኤ ሊሆን ይችላል ጽንስን ካለ ጊዜው ለማቋረጥ አሁንም ልናቋርጥ ነው ወርማጆቻችን አየር ላይ ስለሆኑ ሄሎ ጤና ይስጥልን ሰላም ጤና ይስጥልን ማን እንበል ኬስ ነው የሚደውሉልን እዚህ ከአዲስአበባ ነው ደውሉ እሺ ማን እንበል እርሶን ሰላሙን ተጣላለሁ እሺ እና መሰግናለን ጥያቄውትን ይቀጥሉ እሺ እንትን መንታ ሶስት ልጆች ነበር ያለኩት እና ሶስት ልጆቹ መንቶር ከ20 ቀን አካባቢ ነው ተወለዱት እና አሁን ኦልሞስት 4 ወር አካባቢ ሚስተር አካባቢ ደርሳቸዋል ያው እናትየው ማጥዋት የምትችለው እስከምትችለው ድረስ ነውና አሁን ወተት እንጀምርኩላቸው የላም ወተት ማለት ነው እና ሳይድ ኢፌክት አለው ወይ የሚያቀ ነው ለወተት ይፈልገው አሁን እድሜያቸው ስንት ነው አሉኝ ይቅርታ እድሜያቸውን ስንት ደረሰ አሉኝ አይ 5 ወር ወደ 6ኛ ወር ገብቷል አሁን 5 ወር እና ሙሉ ጤንነት ነው ያላቸው ምንም ችግር የለባቸው እሺ እሺ እና መሰግናለን ምላሹን ይከታተሉ ሄሎ ጤና ይስጥልን ሄሎ አንተው ዶክተር አስተር እሺ ኬዝ ነው የሚደውሉልን ማን እንበል ሄሎ ይቆራረጣል መልሰው ይደውሉልን ተመልካቾችን እና መሰግናለን አድማጫለን ተመልካቾችን ሄሎ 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 ከጀርባ ቴሌቪዥን አለና እሱን ቢቀንሱልን እንድንደማመጥ ሄሎ ሄሎ አሁን ይቀጥሉ ማን እንበል ኬዝ ነው የሚደውሉልን አዳማ ነው የሚደውለው ማን አሉን ቤቴን መባላለው ካዳማ ነው የሚደውለው እሺ እሺ ጥያቄውስን ይቀጥሉ ስለ ሾታና ወይም ደግሞ አፖፕሲስ ስለሚሆነው የደም ግሩፕ A- ወይም ደግሞ RS ፋክተሩ ኔጌቲቭ የሆነ ለምሳሌ እንደዛ ችግር አለብኝ እኔ መጀመሪያ ልጄ ስል መድኃኒት ተከታትያለሁ ሁለተኛው ላይ ግን አንድ ጊዜ በራሷ ፖርሽን ሆኗል ሁለተኛ አሁን ድጋሚ ከዛ በኋላ ያለውን ድጋሚ ስሞክር ብዙ ጊዜ መድኃኒት ተጠቀማለሁ ፔሪድም እየተስተካከለ ስላልሆነ ፔሪድም አልተስተካከለምና መድኃኒት ይሰጡኛል የ28 ሰዓቷ ማለት ነው እሷ ከመጣች በኋላ ደግሞ የሚዋጥ ሌላ ኪኒን ሰጥተውኝ ነበር ማስተካከያ እና ማዘጋጃ የሚለው ማለት ነው እንደዛም ማድረግ ግን እርግዝና ሊፈጠር አልቻለም ሄሬ በስራው ይመጣል እና ደግሞ መቀድሞ እንደዛ ከአንድ በላይ አይወለድም ወይ እኔ ስለ ሾቴ ላይ ወይም ደግሞ RS ፋክተር ኔጌቲቭ ስለሆነ በቂ ማብራሪያ ቢሰጡኝ ብዬ ነው መልካም እና መሰግናለን ስለደወሉልን ሌላም ተመልካቾችን ሄሎ Hello? Hello? Nice to learn man in the bell. Abdusalam Kadreda. Kadreda, Namasakanal City, Yakutnikatelo. She Tayaki and then Balaviti absorption that of Kumanaba. Na Kazabohana Little Mollet Charlotte Masno, Doctor Gahidana Barra, Alterasound Tanastana Barra. كذا ستنسى هرمونش بستان لالات. نات آفاج كنشي منام لالات آفاج دمو بزوجات تكمم. لازم بلو هلا توري ميوسر كينين ساتات منم بلاو تريلم. أنا مستوك. دكتور من الوقت ودك من نام هيدا واليالون يالوتنا. يورمون مادات ياكي كله. ከዚህ በፊት አቦርሽን የገጠማቸው እናቶች ለሁለተኛ ጊዜ እርግዝና ሲሉ እናልባት ተመልካቻችንን ጠይቁ ካለ ብዬ ነበር አድማጫችን ተመልካቻችንን እናመሰግናለን ወደ ጥያቄያችንን ሄድና ወደ መጀመሪያው ጉዳያችን እንለፍ ያለ ጊዜያቸው የሚወለዱ ልጆች በህይወት የሚገጥማቸው የጤና ችግር ምንድነው ያለን ነበርና ስለ ወርቃማ ጊዜያቸው ያነሳን ነበር አዎ ስለዚህ ይሄ ወርቃማ ጊዜ የሚጀምረው ከማዋለጃ ክፍል ነው ከማዋለጃ ክፍል የምንሰጣቸው ኬር በጣም አስፈላጊ ነው ሙቀታቸውን መጠበቅ የኦክሲጅን መጠናቸው መዛባት ካለው ኦክሲጅን በቂ የነሱ ደግሞ ምንሰጣቸው ፖዚቲቭ ፕሬሸር ያለው ግፊት ያለው ኦክሲጅን ስለሆነ ለምባል ሳምባቸው ላይ ያለ እንከን አለ ያ ደግሞ በተፈጥሮ ሳምባ ውስጥ ያሉ ኳሶች እነሱ መለጠጥ አለባቸው እነሱን የሚለጥጡ ፕሮቲኖች ሰርፋክታንት ምንላቸው አለ በበቂ ግን መሆን ያለበት መጠኑ መጨመር ያለባቸው ነገሮች ስላልጨመሩ ያን ነፍተው ያቺን ኳስ ነፍተው ሳምባ ውስጥ ያሉትን ትንንሽ ኳሶችን ነፍተው ለማቆም አይችሉም ስለዚህ ሳምባው ኮላፕስ ያደርጋል ያኔ መተንፈሻ አካል ችግር የሳምባ ችግር አምጥቶ ሌላም ነገር ሊያስከስት ይችላል ይሄ ከባዱ ችግር ሲሆን ልብም ደግሞ ልብ እድገት አለው የራሱን እድገት ሳይጠብቅ ላይ ስለሚችል ልባቸውም ላይ ክፍተትን ሊከሰት ስለሚችል የልብ ክፍተትንም ሊያስከስተባቸው ይችላል ወደ አምሯቸው ደግሞ ስንሄድ አምሮም ብሬን ምንለው የራሱ የሆነ እድገት አለው እድገቱን ጨርሶ ስለማይወጣ በተለይ ደግሞ ለመተንፈስም ስለሚረዳ የትንፋሽን ሚቆጣጠር የአይምሯችን ክፍል ስላለ እሱም በበቂ ስለማይዳብር ትንፋሻቸው ላይ እንከን ሊያስከትል ይችላል ከዛ ውጪ ጭንቅላት ውስጥ ራሱ ደም መፍሰስ ሊከሰት ይችላል እነዚህ በጣም ባጭር ጊዜ ሊከሰቱ የሚችሉ ምንላቸው ናቸው ማለት ነው ያሁኑ ያጭር ጊዜውን ነው የነገርኩት መልካም የተመልካቾቻችንን ጥያቄዎችን መልስ ከአዲስ አበባ ተደውሎልናል ከአዳማ እንዲሁም ከድሬዳዋ እነሱን ጥያቄን መልስና ወደ ሌሎች ነጥቦች እንሄዳለን ኦኬ ከአዲስ አበባ አቶ ሰለሞን ጠየቁን ልጆቼ ትሪፕሌት ምንለው መንታ ተወልደው ነበር እና አሁን 4 ወራቸው ነው ወደ አምስተኛ እየገቡ ነው የላሞተት ነው እየሰጠናቸው ያለ ነው እሱ ይመከራል ወይ ነው ማንኛውም ልጅ ከአንድ አመት በታች የላሞተት ባይወስድ እመክራለን ለምቢባል እሱ የደማነት ስለሚያስከስት አይረን ዲፊሸንሲ አኒሚያ የምንለው ወይ ደግሞ የአይረንን እጥረት ስለሚያመጣ በዛ የተነሳ የደማነት ያመጣል ስለዚህ በተለይ ከ6 ወር በታች ያሉትን መስጠት አይመከርም ቢቻል እስከ 1 አመት መታገስ እንደው በደንብ ምንመክረው ደግሞ ከሁለት አመት በኋላ ቢሰጣቸው ነው ምንመክረው ስለዚህ ቢችሉ ሌላ አማራጭ ካሉት የላሞተቱን ላሁኑ ባይሰጡ መክራለሁ የሌላ ተልካቾችንም አለ አው አርኤች ኔጌቲቭ ነኝ ከዚህ በፊት አንድ ልጅ ወልጄ ነበር አሁን ግን ብዙ ጊዜ ሞክሬ ልጅም ለመውለድ አልቻልኩም ነው ይሄኛው ከትንሽ ከራሳችንም ቢወጣ እንደ ጠቅላላ ዕውቀት ልነግሮት ምፈልገው በመጀመሪያው እርግዝና ላይ እርሶ ሴንሲታይዝድ አልሆኑ ይሆናል ያ ማለት አርኤች ኔጌቲቭም ቢሆኑ የመጀመሪያ ልጅ ሊወለድ ይችላል ግን በተወለደ ጊዜ ክትባቱን ወይ ደግሞ አንታይዲ ሚለው በጊዜው ሳይወስዱ ከነበረ ሴንሲታይዝድ ሆነው ሊሆን ስለሚችል ይሄንን ከማህፀንና ከጽንስ ሐኪም ጋር ተመካክረው እንዲፈቱት መክሮታለሁ አብዱ ሰላም ከድሬዳዋ ባለቤቴ ከዚህ በፊት አቦርሽን አጋጥሟት ነበር አሁን ደግሞ ሐኪሙ ሆርሞንሽ ጨምሯል متن متوسجون كأن يشبراتال مداني تمسطوات نبرن علوت. هننم مكروت كذي بفيت أبورشني على تشولجود بيت سبوج إنسان كالجزيو مقارد عنده مكيناتنا. بتهلي دما أبورشنو بته أرتفشال منجد براسو صحيحون بهكمنا ويبارتفشال منجد يتدرج أبورشن كهونه لم يقدر الأرجزنا لاي إندزي ويا لجزيو مولد ويدقمو سنسى مقارنة نجار لأسكست يجلان. أهونم بهون هي هرمونون بدم تلقتو أقرب بالله إذا إنسان نايم هذا أنحكي من ماكرو ودفيت نديت ندميك أتلو بيا ماكرو ترونه. ملكم قدي ساعات شنو يالك أنا ويا تقلل يالو أصابو شنو يانس هنو منيدو يالك زيت ولا رجع لهذا أنا أدقوم يميل تسبيب مقارنة نجار تجابيو كمنا بيعجنيو ليجي نوعشلوم يميل تساتا ملكا كت بمهبر سوات شنو استقلنا يتلاقي مزافتوشن بيتلاقي مرجوشن سنة يدقمو بعلماتشن يالك زيتشو عندنا تفسوست كيلو ويم كذابتاش هنا ويتولدوا على بنيك أيرو بتاريخ سماعشون ياسنسو ساينتيستوش ثمرة ماروتشن مدك أسنشلا لنا إن تشارلز داروين نانستاين إن جملة لوتشن مدك أسيتشلا لنا بينما مهابر سبيع الله ملكا كت يالجي زيت ولدت أكل هزان عادقم من البعض كم يعود أكلاوي نجار لهوني تشلا لنا يمارك تسفاي لومبلو بيتسب تسفاي كورت آل ودك من نام عايوستم أزيلايا لو اسمه عايستيت مني مثلاً لفرد سواتشون اسمين درنو ما درج يلبت. قالوا ميت إنا درجتهم عند من ناقروا ما نين يوم كالدميو يتولد جقلازان أقوابي هنا يهك منا إرداتا كتدرج لت يمنور الدلو سفينه صوص تعرض تنيا ويكسبها % بلاي يمنور الدلاتشو بجك كفتينانو. ميجابون هكمنا بتالي دقمو النات برجزنا وقت كتتل كالات قدمه وليد كتتل كادرجج لجو بات إنا ما أكل كتولده يمنور الدلو سفيونا لا يميجابون هكمنا أرداتها كاجنيا هوليم بات إنا تبقام بروموت ميدرجو يقدمه وليد كتتل ما درجنا لجو بات إنا ما أكل بيولد يمكرات هي كهونه يمنور الدلو سفينه. إذا عندنا قرط أكشي مالف مفلقه قال جزيو يتولد لج كبدته ونتنو أنستيانو بتالي كولتنا تبقى أمست كيجي وكيلو بتحجونه لج كبدته أنستيانو سنل هي دمو كعندنا تبقى أمست كيلو بتحش دمو إجج أنستيان يمن لا تشوس تجاهل كعند كيلو بتحش دمو بتأم إجج أنستيان نلال هذه بعجرات شنقان يسمونه أمست متوامسا جرام لج نورالش بهیوت عادگالش. اینی هاکیم به هنگو بگذیس یه 600 همسا گرم لیج عادگا 600 هونا ناتوایزات بدم متجاوت لیج قد مونیم اکمی ماگالو. سلزی ینورالو بدم یادگالو و هن نوگن یه مجموعه‌ای هکم نارداتانا یه دیمیات جولای یه میگبان کتتل مادرگ. بزودی دیکساتی میشل کوداتن داله نام نالن. كفتنيا قداتم لدرسي جلال بامروات شولاي اندالنو ببزو بطينات شولاي ميكسات نگر بينورم اقباب اوي هونه كمنا كتدرق اللاتشو يمنور الدلاتشو سفينو انش من دتك اشو البرت اينشتاين بريترم نبره انا تشارلز داروينم بريترموش نبرو جن علماتشنن يقيرو ناتشونا بزو لجوج يدنالو بزو لجوج باقباب حكمنا كتسطاتشو يمنور الدلاتشو سفينو. ملكم. إنجدي بنسيوت شنان ستنال يتلاعيون جروتشن لما سات مكرنال أرماجو ترتشن تملكات ترتشن متياجي تيك أو لا مملس إنجدي دكتور مكرشة مكلا خيال لوي يه مولد جاجيزيات شو سايدر سيمي ولد وجاك لهز أنات مكلا خيال لوي مكلا خيال خالص من دناتشو نزاب مكلا خيال وتشميلون لتملكات ترتشن بنتكم. مجمع رأسن جواندة بزوجي مكنياتنا منسيو أيتاوق. منسيو كتاوقا جن يان منسي أدرس ويدمو يان منسي كفتانو مكلاكل انشلالن اندالنو يهرمون مزابات كهونه هرمونون وده نورمال اندي جابا مادرج الناتي يوان متتقماتشو نجر چنكت جان جانا كالبات يهن نجر افويد مادرج كالبات هذي اهونم قدمه وليد كتتل مادرج بتام تقامينو لازم يغالطو نجروش كالو حكيماتشو مكرواتشو ماقوم ይችላሉ ከባድ ስራ ምግብ መመገብ የማይችሉ እናቶች ካሉ የሚመገቡት በቂ ካልሆነ ይሄን ማድረግ ይቻላል ስኳር ደም ግፊታቸው በቁጥጥር ውስጥ ያልሆነ ከሆነ እሱን መቆጣጠር ስለሚያስፈልግ በጣም እኛ ምን መከረው የቅድመ ወሊድ ክትትል እንደቀላል መታየት ያለበት አይደለም መልካም ምናልባት ግን እንደው እዚህ ላይ በደንብ አትክሮት እንድንሰጣው በቂ ረፍት ማድረግ ረጅም ሰዓት አለ መቆም ከባድ ስራ አለ መስራት እንደመከላከያ መንገዶች አንስተናቸዋልና ለዚህ ደግሞ የትዳር አጋሮች ወሳኝ ሚና ይጫወታሉ እዚህ ላይ የተወሰነ ነገር ብንል ምክንያቱም ረፍት ማድረግ አለባት ከባድ ስራ አትሰራም ብለን ይያለን ያለነውና ያጋሮቻቸው አስተዋጽኦ ምን መሆን አለበት በደንብ አጋሮቻቸው ይሄንን ሊረዱ ይገባል አንድ እናት ራሷን ችላ መንቀሳቀስ በመችልበት ጊዜ ሌላ ህይወት ደሞ በሆዷ ተሸክማ ካለ ይሄ ትልቅም ስጦታ አስቆነ ድረስ ቤተሰቦቻቸውን ወይ ቤተሰብ ቤት ውስጥም የሚረዳ ካለ ከባልም ቢሆን ዘመድም ቢሆን ቢያግዟት እንመክራለን መስሪያ ቤትም ደሞ ከባድ ጫና ባያበዙባቸው እንመክራለን ጥሩ ወዳልጠቀስናችሁ የመከላከያ መንገዶች እንዴት የተወሰኑት ለመጥቀስ ሙክረናልና ምናልባት በዚህ ሙያ ላይ የተሰማሩ የጤና ባለሙያዎች አቅምን መገንባት የሚለው ትልቅ ስፍራ ይዝም ወይ መከላከያ ላይ ለምን ቢባል የሚያስፈልጉ ግብአቶች ሲሟሉ ያለ ጊዜያቸው የሚመጡ ህፃናቶችን ጨቅላ ህፃናቶች ለመጀመሪያ ጊዜ የሚደረግላቸውን ክብካቤ ለቀጣይነት የራሱ አስተዋጽኦ አለውና ይሄስ እንደው እንደመከላከያ ማየት አንችልም ወይ እርግዝናው መወለዱ ከተከሰተ ነው አይ መወለዱ ከተከሰተ በኋላ ያ ልጅ ጨቅላ ህፃን ልጅ ተወለደ የጤና ባለሙያዎችን አቅም መገንባት ያስፈልጋል ለዛ ያለ ጊዜው ለተወለደው ጨቅላ ህፃን ልጅ የሚደረግ እንክብካቤ ለምሳሌ መሳሪያዎች ሊያስፈልጉ ይችላሉና መሳሪያዎች ከሌሉ በዛ ላይ ደግሞ አቅሙ ያልተገነባ የጤና ባለሙያ ካለ ያ ልጅ ህይወቱ እንዲቀጥል የማድረጉ ነገር ጥያቄ ውስጥ ነው የሚገባው እውነት ነው ይሄ በትክክል ለልጁ ማደግና ለመኖር የመጀመሪያው እርዳታ ነው አስፈልጊ እንዳልኩት ያቺን ጎልደን ታይም ወርቃማ ጊዜውን ሚስ እንዳያደርግ በዛ ጤና ባለሙያው በዛ ዕውቀቱን ማዳበር አለበት ደግሞ ብዙ መዳኒቶች ያስፈልጋቸዋል እንደ ሰርፋክታንት የምንለው ይሄ ሰርፋክታንት ባገራችን በየጊዜው ማግኘት የምንችል አይደለም አንዴ ይመጣል አንዴ አይመጣ ስለዚህ እነዚህ ነገሮችንም በቂ አቅርቦት መኖር አለበት የአይን ምርመራ የጆሮ ምርመራ የአይን ምርመራ ገና ልጁ ማሞቂያ ክፍል በከፍተኛ ኦክሲጅን እየታከመ ከሆነ አይን ምርመራ መጀመር አለበት እንባል ይሄ ኦክሲጅን ህክምና ጉዳት ያደርሳል አይን ላይ እስከ መታወር ሊያደርስ ስለሚችል የተሰጠው ኦክሲጅን ጉዳት ያደረሰበት እንደሆነ መመርመሪያ ፈንዶስኮፒ ምንለው በቀላሉ ትንሹ ፈንዶስኮፒ ምንለው እንኳን በየጨቅላ ክፍል እና ማሞቂያ ክፍል ውስጥ መገኘት አለበት ማዳመጥ መቻላቸውን መመርመር እንባል ይሄንንም ጉዳት ሊያደርስ ስለሚችል ማለት ነው እንግዲህ ከማጠቃለላችን በፊት ለተመልካቾቻችን በዚህ ርዕሰ ጉዳይ ላይ ሊያስተላልፉት የሚችሉት መልእክት ወይም ደግሞ ሊባሉት ቢገባው ነገር ምንድነው ምክንያቱም ወደ መሰናበቱ ይሄድን ነው እኔ ለተመልካቾች መመክራው ማንም ልጅ ካለ ጊዜው መወለድ የለበትም ከተወለደ ደግሞ የሚገባውን አግባብ ሆነ የህክምና እርዳታ ስለሚያስፈልገው ሁሌም ቢሆን እናት በርግዝና ወቅት ክትትል እንድታደርግ ከርግዝናም በኋላ ደግሞ ከርግዝናም በኋላ ልጁ ክትትል ማድረግ አለበት በሆስፒታል ወይ ደግሞ በጤና ማዕከል ውስጥ ቢወለድ ደግሞ እነዚህን እርዳታዎች በትንሽ ኮስት ይሄን እርዳታ ሊደረግለት ስለሚችል ሁሌም ቢሆን ልጅ በጤና ማዕከል ቢወለድ ለብዙ ነገር እንዳይገለጥ ያደርጋል ሌላኛው ደግሞ ማንም ልጅ ያለ ጊዜው ቢወለድ እና ካደገ እንደማንም አድጎ ትልቅ ቦታ መድረስ ስለሚችል ቤተሰቦችም በልጆቻቸው ላይ ትልቅ ተስፋና ትልቅ ምኞት ሊኖራችሁ ይገባል ብዬ መክራለሁ በጣም አመሰግናለሁ እንግዲህ ተመልካቾቻችን ዘወትር በዚህ ሰዓት ከዋልታ ቴሌቪዥን የሚተላለፍላችሁ የጤና ነገር ፕሮግራማችን እስካሁን ይመስል ነበር አብራችሁን ስለቆያችሁ ስለደወላችሁ ስለተሳተፋችሁ እናመሰግናለን እንግዲህ ዛሬ ርዕሰ ጉዳያችን የነበረው የመወለጃ ቀናቸው ሳይደርስ የሚወለዱ ጨቅላ ህፃናትን በተመለከተና ተያያዥ ጉዳዮችን ነበር ያየነው በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በረዳት ፕሮፌሰር ማረግ የህፃናት ስፔሻሊስት የሆኑት ዶክተር ብሌን ተሾመ እዚህ ስቱዲዮ ድረስ ተገኝተው ባነሳነው ርዕሰ ጉዳይ ላይ ማብራሪያ ስለሰጡን በጣም እናመሰግናለን። እኔም አመሰግናለሁ። ሳምንት እስከምንገናኝ ሰላም